ኤፌሶን። ሙሉ ስም ተናገር። ሙሉ ስም ኤፌሶን ዋሲው። ከየት ነው የመጣ? ክዲው። ምን ብሔረሰብ ነህ? ቤንች። ብልሻ ነህ? መከላከያ? መከላከያ። መቼ ገባ? እኔ ወደዚያ የገባው በሐምሌ 19 የገባው። አሁን ስንተኛ ክፍለ ጦር? 11። የት ነው የተማረከው? የት ስትዋጋ? እኔ የተመረኩት በዚህ በጋሽና ነው። ምን ያህል ከተማውን አላውቅም እንጂ በዚህ ነው። ቤተክርስቲያን ነው እኮ ጋሽና። መቼ ነበር ቀኑ? በ14 ነው የተመረከው። በ14? እንዴት ነው የትግራይ ሰራዊት ማርኮ ምን አለ? ከማረኩ በኋላ እዛ የእኛ ሰራዊት የሚያወራው እናንተን ከማረኩ እናንተን ይገላሉላል፣ ራሳችሁን በራሳችሁ አጠፉላል። እኛ ስንመረቅ ምንም አላሉም። ለእኔ ምግብ ነው የሰጡ፣ ጫማ የሌለው ጫማ የሰጡ እንደ ወንድም አማቻቾች ምናለ። በጣም ምርጥ ሰው ነው፣ ምስኪን ናቸው ያሉ። ከማን ጋር ልትዋጋ ነው ሐምሌ ወደ መከላከያ የገባ? እኛ የገባ ነው ማለት ነው። እኛም ያስገቡ ምንም የለም። እናንተ ደቡብ ናቸው፣ ደቡብ ማለት ነው። አንድ ወር ግማሽ ሰጥኑ። እናንተ 11 ኪሎ ደቡብ ናቸው፣ ደቡብ ነው የሚጠሉ ውጊያ ትግረም ለምን ያቁማል? ውጌ ምንምን ከዚ በላይ የለም ብሎ ማለት ነው። እኛ ነው ወደ ደቡብ ነው የሚትሄድ ብሎ እዞ ሲመጡ ባስ ምናምን እዞ መጡ። እዛ ወልደ ላይ እኛን አርገፉ። ወልደ ላይ ስንመጣ ወደ 3 ቀን ምናምን እዘ ማጀመሪያ ላሊባላ 2 ቀን አድረን ከዛኔ ወደ ወልደ ወሰዱ። ወልደ ስንመጣ እዛ በሆነ ምን መስመር ነው የድልድይ ኬላ አለ። ኬላ ላይ ነበረን ሲመጡ ተባተትን ማለት ነው። ጠፍተ ደን እዛ ደሴ አልፈን ኮምፕሊት ስንደርስ ግማሾቹን ጠፍቶ ሚዱቱን ገሉ። እኛ ከኋላ ነበረን ፊት ለፊት ያሉንን ሲገድሉ እኛ ፈልጥን ሁለት ዙር አመልጥን መንገድ ፈልጌ ማለት ነው። እኛ ጎረኞች ግማሾ ሲገሉ ፈልጥን ቀር። ማን ነው የሚገድለውና የሚይዘው? የሚገሉት ማለት ነው እዛ ሚሊሻ የአማራ ልዩ ኃይሉ አሉ። የአማራ ልዩ ኃይልና ሚሊሻ? አዎ ሚሊሻም አሉ፣ ጀነራል ምናምን የሚበሉትም አሉ። እነሱ ናቸው መንገድ ላይ ቁመው የሚገሉት ጠፍቶ ሚዱቱ። እና እናንተ አንተ ስንተኛ ክፍል ነህ? እኔ 11ኛ ተምረህ ወጣት ነህ። በዚህ ጊዜ አማራ ለራሱ አላማ ሲል አንተን እየያዘ እየገደለ ከኋላ የመታ የሚያታኩስ ምን አይነት ሰው ስትሆን ነው? ለምንድን ነው ምን ታስባለህ? እስኪ ምን ትላለህ? እኔ በቃ እነሱ ጠፍቼ ሲሄድ ስለሚገሉ በቃ ምንም ማድረግ አይችልም ብዬ እዛው። ለምን አላማ ነው የምትዋጋው? አላማ የለኝም። በቀን ታዲያ ለምን ትዋጋለህ? 11ኛ ደርሰህ ይሄን ማወቅ እንዴት ያቅዳል? እሺ ምን የምታስተላልፈው መልእክት አለ? እኔ የሚያስተላልፈው ከዚህ በኋላ ወደ መከላከያ ወደ የአብይ አህመድ መከላከያ የሚሆን ሰው እዛው ነው ቢሞት፣ እዛው ነው በአገር ቤት ሆኖ ቢሞት ይሻላል። ወደዛው ከማምጣት ከትግር ጋር መወጥ እዛው ነው ከትግር ጋር አንድ ሆነው ቢሆን ይሻላል። ከትግራይ አንድ ቢሆን? አዎ ከትግር ጋር አንድ ቢሆን። ማን የሚያሸንፍ ይመስላል? እናንተ ማሸነፍ ነው የሚያስለው። እንዴት ሳይ እናንተ ነው የሚያሸንፍ። እኛ ወደ ላይ አድጎ ተኩዞ መውረጥ ነው እንጂ ውጊያ ምንምን አያውቁ። እሺ አመሰግናለሁ። እሺ አመሰግናለሁ። ስም ማን ነው? በጣሎ ስላደ። ከየት ነው የመጣ? ከናዝሬት ኦሮሚያ ክልል። ምልሻ ነህ? ወታደር? ወታደር። ስንተኛ ክፍለ ጦር? 52። መቼ ገባ? ከሶስት ወር በፊት። የት የት ተዋጋ? ጎብዬ፣ ዶሮ ግብር እና ወልዲያ። እዚህ እዚህ እንዴት ነው የተማረከው? እዚህ ግሬ ቆስሎ ትተወኛለ። እዚህ ህክምና ውስጥ ነው ትተው ሄዱ ወይስ በረሃ? እዚህ ህክምና ውስጥ። መኪና አልነበራቸውም? ነበራቸው። ታዲያ ለምን ትተው ሄዱ?